ወላጆች አሜን እንዴት ዋላችሁ ደህና ናችሁ እግዚአብሔር ይመስገን እንኳን ደህና መጣችሁ እንኳን ደህና ቆያችሁ በቃ ብዙ ማላስቆያችሁም ልጆቻችሁ ይምጡ ደህና ናችሁ እንኳን ደህና መጣችሁ እንኳን ደህና ቆያችሁ እንዴት ነበር ጨዋታ ደህና ነው ተጫወታችሁ በደንብ አዎ ለዚህ አሁን ደሞ አንድ እንግዳ ጋብዛለሁ ከናንተ ጋር ሊተዋወቅ ሊጫወት ይመጣ እንጥራው ማን ይመስላችኋል እስቲ ገምሉ ዳጊ ነው አየሽ እንዴ አይ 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 እንዴ ናችሁ እናቶች አይ እንዴ ነህ ደህና ነህ ሰላም ነህ እስቲ ልብ ዳጊ ሰላም Hey, give me a kiss. Nice, nice, nice. Dana? Lijoj. Ame! Lijoj, Lijoj. Dagi. Why? No, nothing. You're not the most sorry. You're not the sorry. Nanta cannot touch you, but that's what I'm assuming that you're not the only one. ስለዚህ እንተዋወቃቸው አዎ ማን እንበልስምሽ ናዝራዊት ብርሃን ናዝራዊት ከማን ጋር መጣሽ ከእናቴ ጋር እናትሽ ማን ትባላለች እስቲ አስተዋውቂ ናዝራ መቅደስ ሙልዬ መቅዲ እንኳን ደህና መጣሽ እሺ እዚህ ጋር ደግሞ ማን ልበል አንበሳው አይጨበጥም እንደ አንበሳው ዮሐንስ ከማን ጋር ነው የመጣው ከእናቴ ጋር እስቲ እንተዋወቃ ከሷ ጋር ደግሞ ሀብታም አለባቸው እስቲ ሀብታም አለባቸው ሀብታም እሺ ደስ ብሎናል ስለመጣችሁ ዳጊ ተዋውቅ እስቲ ዛጋ ተዋውቂኛ ማን ነው ስምሽ ማርካ እሺ ማን ልበል ሄለን ከማን ጋር የመጣሽው ማርካ ከእናቴ ከእናቷ ጋር ልጆች ልጆች አቤት አቤት ልጆች ልጆች አቤት አቤት ልጆች ምን ይላሉ የሚለው ፕሮግራማችን ጀምሯል ስለዚህ አሁን እኛና ወላጆች ይሆድ ይሆዳችን የምናወራበት ሰዓት ደርሷል ተደምጥ ልጆቻችንን ደሞ የጀመረን ጨዋታ አዎ ጨዋታ ጀምሮ ነበር ከጨዋታ ላይ ነው የመጡት እንሸኛቸው ስለዚህ አዎ ተጫውታ ጨዋታ ጨዋታ ዱብ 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 ወላጆች ነቃ ነቃ በሉ ወላጆች ምንድን ነው ደክሟችኋል እስቲ አሁን ደሞ ስለ ልጆቻችሁ ባህሪ እንዴት እንዳሳደጋችኋቸው የናንተ ልጆች ምን ይለዩበትን ነገር ንገሩ ከዮሐንስ እናት እንጀምራ ቀልጣፋ ነው ተጫዋች ነው ሰው በጣም ይወዳል በዛው ልክ ደግሞ ይረብሻል አዎ ዝም ብሎ መረበሽ ነው ወይስ ጓደኞቹን ሲያገኝ ያለበለዚያ አይረብሽም እሱ ብቻ ነው ልጅሽ አይ አለኝ ታላቅ ልጅ አለሽ ስለዚህ በደንብ ይጫወታል አዎ በደንብ እሺ ናዝራዊትስ ናዝራዊት ጥሩ ልጅ ናት በጣም ማለት ያረክሽበትን ቦታ ነው የምትሆነው ፊትሽን አይታ ያው ምትጫወትም ከሆነ ስነ ስርዓትም ያስካለባት ያለችበት ቦታ ይወሰናል ኮስተር ካልኩባት ሲሪየስ ትሆናለች እሷም ጨዋ ሆነ ቆጭ ማርኬ አስተዋይና አዛይናት ለስቶሎ ተግባባለች ቤት ውስጥስ ምን ያረጋግሽ ታዝናናችኋለች ምን የተለየ ተሰጥዋላት የምትወደው ነገር ያው ቲክቶክ መስራት በጣም የምትወደው ቲክቶክ አካውንት አላት? በእኔ ነው የምትጠቀመው። በቃ ራስዋን ትቀርጻለች። በቃ ትለቃለች እና ራስዋን ኤዲት አርጋ ምናምን ትንትላለች። ትራሽ። አት ሳይደኛ ነገዴ ነው። ማርካ ላይደኛ ነገዴ ነው ተው። እንዴ ላይክም ትቆጥራለች በእኔ? ደስ ይላታል አዎ በጣም። በጣም ትንትላለች። ከትምርቷ ጋር ግን እንዴት ነው አይጋጭም? አይ ከትም ማለት የተወሰነ ሰዓት ነው። ካጠነች ምናምን ከጨርስ በኋላ ለትንሽ ሰዓት ከሰጠዋት በቃ ትለና አንተ ትቀጣው ነገሮች ደሞ ትከታተያለሽ አንቺ አዎ እሺ ይሄን ያክል ከተጫዋወትን አሁን ደሞ ወደሚያሸልሙት ጥያቄዎቻችን እንላለን ወደ ጥያቄያችን እንላለን ጥያቄያችን ልጆቻችሁ በጣም ሀብታም ናቸው ኪሳቸውስ ገንዘብ አለ ገንዘብ አለ 100 ብር አላቸው ሀብታም ናቸው በለው በለው ያን 100 ብር ይዘው አብሯቸው ካለው ልጅ ጋር መንገድ ላይ ይሄዱ ሚዛን ያያሉ ከዛ እዛ ሚዛን ላይ ወጥተው ይመዘኑና 100 ብሩን መርስ ይቀበላሉ ወይስ አይቀበሉ አይ የሚዛን ዋጋውንም ምንንም ስለማታቀው ስጠኝም ስለማይመስለኝ ግን የብር ኖቶችን መደም ላይ ይታታቃቸዋል 50 ብርን ታቃለች 50 50 ለሚሰጣ
ስለዚህ ምንድነው መልስሽ? መልስ አምጣ ብላ አትቀበል አትቀበል ይላልሽ 100 ብር? አዎ አታቀውማ የሚዛን ስንት ይከፈል ምንም አታቀው። ከባድ ዮሐንስስ ምን የሚያደርግ ይመስል? እሱም አይቀበል። ገንዘቦቹን በደንብ ያቃቸው? ያቃል ግን መልስ ብሎ አይጠይቅም። ሀብታም ናቸው እንዴ? ከባድ ነው። ያገባኝም በኋላ ተከራክረው ብቻ ልጆቻችሁ የለውበትም። እሺ ታዝራዊትስ? በቃ ሰጣ ትመጣለች 100 ብር። ዮሐንስ ስንት ኪሎ ይመስልሻል? 15። ማርካንስ? ማርኪ 30። 30? አዎ 30። እሺ ከኔ እኩል ነች። 17 17 17 ኪሎ ትሆናለች። ጥሩ ነው፣ በደንብ ታውቃችኋላችሁ ማለት ነው። እሺ ለማንኛውም 100 ብር መልስ አይቀበሉም ብለዋል። እንክፈተው ታያላችሁ። እሺ ከናዝራዊት እንጀምር። እሺ እስኪ ቪዛ ቪዛ ይሰራ እስኪ እንመዘ እስኪ 16 እሺ ከፈው ከፈው እና እንዴ እንዴ ይገርማል። ዞራም አላየችው። የማርካንን ደግሞ እስኪ አሁን እንመልከት። ሚዛን እስኪ ተመዘኝ ዛሬ ነው። ኦኬ እስኪ ስንት ሆነች? 27 ነው። ኦኬ ከፈዩ ከፈዩ ነው። ነይ ደስ አልሻል? ኪሎዋን ግን ተሳስተሻል። ጥያቄ ነው ወይ ቀንስ ይሆናል እንጂ በቅርብ አንድ ወር ምናምን ተመዝና ነበር። እስኪ የዮሐንስ እንደምን እንመልከት። እስኪ ሚዛን ዛሬ ነው ቀንን መዘን እስኪ። እስኪ ስንት ሆነ? 15 እሺ። እንዴ ክፈሏ ክፈ እንዴ ሳንከፍል እሺ ማቃ ትንሽ ግን ቢቆይ ኖሮ ዮሐንስ መልስ ሊል ነበር። አዎ እንደዛ ገመትኩኝ። ግን ካከሆኑ ወደ ኋላም ነገር መልስ ልቀበለው አይነት ነገር አለ አይደል? ለማንኛውም አልተቀበለም። ሶስታችን ተመለሰ። እሺ ወደ ሁለተኛው ቻሌንጅ ደግሞ ምንድነው? ልጆቻችሁ ሴንቸሪ ሞል ነበር ይዘናቸው ሄድ ነው። ሴንቸሪ ሞል እንደምታውቁት የተለያዩ ሬስቶራንቶች አሉ። እዛ ሬስቶራንት ውስጥ አንደኛው ውስጥ አስገባናቸው እና ይፈልጉትን ምግብ እንዲያዙ ነገርናቸው። ልጆቻቹ በአጋጣሚ ሶስቱም በርገር ነበር ያዘዙት። አንድ በጣም የራበው ሰው ይመጣና በጣም ርቦኛል ትንሽ ልብላ ብሎ ይጠይቃቸዋል። እነሱም ርቧቸዋል በርገርም እንወዳለን ብለው እየበሉ ነው። እስቲ ከባህሪያቸው ተነሱና ብላ ብለው ይፈቅዱለታል ወይስ ይከለክሉታል ወይስ ምን ያረጋሉ? ርቧቸዋል በርገር ይወዳሉ ልጆች ናቸው። አስቡበት። ዮሐንስ አረ በላይ ነው የሚለው። ብላ ነው የሚለው? ቢሮውም እንደዛ ነው የሚለው። ናዝራዊትስ? ምሰጥ ይመስለኛል። የሚሰጥ ይመስልሻል? ይመስልሻል ነው ግን ይመስልሻል? መልሱ ራሱ ይመስለኛል ቢሆን ደስ ይለን ነበር አይደል? ማርካን ግን ምን እምትል ይመስልሻል? ብላ ትለዋለች። ፈቅድለታለች። ይሄ በጣም አጓጊ ነው ዳጊ። ብዙ ሳናወራ መልሶቹን ብናይ ይሻላል። እኔ ግን የዮሐንስ አጓግቶኛል። የዮሐንስን እስኪ እንመልከት። የዮሐንስ እናት ግን ካልሳቀች አይከፈትላት። አረ ችግር የለም። አሁን እንደሱ ፈገግ በይሽ ዮሐንስ። ቢብዬ በእናት እርቦኝ ነው። በእናት ልብላ፣ በእናት ይህንን ልብላ። አይ በእናት ደስ ነው ያለኝ። አይ በቃ እንዲህ ነው ብሎ ነው። አይ አባባሉ ራሱ። አይ ናዝራዊት ምን ታደርግ ይሆን? እንዲህ ነው አይደል? እንዲህ ነው አሁን አድርጊ። እሺ ይመጣል። ይጫወቱን አነሱ። አንቺ ብልት አድርጊ። እሺ እርቦኛል። በእናታችሁ ልብላ፣ በእናታችሁ ይህንን ልብላ፣ ይህንን ልብላ። ግራ ገብቷታል። ናዝራዊት ብላም አትብላም አላለችም፣ ግን መከልከል ዝም ማለትም እንዳለ መስጠት ይቆጠራል። አልፈቀደችም ወይ ፍቃደኛ ሆና ብላ አላለችም። ገና ከራሷ ጋር እየተብሰለሰለች። እሺ የማርካንን ደግሞ እስኪ እንመልከት። እኔ ውሃ ስለሆነ የፈለግኩት እኔ ውሃ አልጠጣም። ብልት ብልት አድርጊ። እሺ ሶፍት። በእናትሽ እርቦኝ ነው። በእናትሽ ልብላ አንዴ፣ ይህንን ልብለው አንዴ፣ ልጉረስ አንዴ ልብላ፣ ይህን ልብላው። አመሰግናለሁ። እሺ
በጣም ልብሽ ተነካ? አስተጣጥቶ አይኗ ምናምን ሰጠ። እንዴ ነው ባይና ነው። ዳረሽ ለበረብ ቢያፍስስ ኖሮ ወሰደ። አሀ ያኔ ግን በጫም ሊኖር ይችላል። እንዴ ያኔ ያስተፋፈሱን አይታ በቃ ልትል ትችላለች። ለማንኛውም ሰጣለች። ያንቺ መልስ ምንድን ነው? ትሰጣለች። ትሰጣለች። ስለዚህ ወደ ሶስተኛው ጥያቄ እንለፋ። የሶስተኛው ጥያቄ ምንድን ነው? ከባድ ነው። የመጨረሻ የመጨረሻ ይሄንን ደምንም ብላችሁ እንግዲህ ለመመለስ ሞክሩ። የሚያሸልም ነው። አዎ እንግዲህ ልጆቻችሁ መጫወቻ ቦታ ሄዱና እሽክርክሮሽ ነው ቤልቱን ምናምን አስሮ ካስቀመጠላችሁ በኋላ ምን ይላችኋል? ቃል ይሄ ልጆቻችሁን ዛሬ ልጁ ጉድ ላይ ያረጋቸው መቼም አይደለ? አዎ በጣም ጓጉቷል። ይሄ የሚሽከረከር መጫወቻ አለ አይደለ? ኑል አጫውታችሁ ብለው በጣም ከጓጉ በኋላ እዛ መጫወቻ ቦታ ላይ ያስቀምጣቸዋል። ቤልታቸውን ያረጋሉ። ጨዋታው ሊጀምር ሲል የሆነ ስልክ ተደውሎልኛል። ስለዚህ መሄድ አለብን አሁን አንጫወትም ይላቸዋል። የእናንተ ልጆች ምን ይላሉ? አንጫወት ይላሉ ወይስ በቃ እንሄድ ይላሉ? ምን ይላሉ? አስበዋል። ፍላይት አለ ተብለ ከፕሌን ውረድ እንደመባልኩ ቤልታ አስረው እንዳስብ ይበሩ። አስቡት እስቲ ማርክ ለታለቅ ስሉት ይችላል። ስለዚህ ማርካ አንጫወት ትላለች። እሺ ዮሐንስ እንደዛው ለምን ስለጓጓ ሊል ቢለው ምጫውታለሁ ነው የሚለው። እጫውታለሁ ይላል። ናዝራዊትስ ምትታዘ አብራው ምትሄድ ይመስለኛል። እሷ በቃ እንመለስ ይላል። ትመለሳለች። እሺ እንግዲህ መልካም እድል ይሁንላችሁ። ከዮሐንስ እንጀምር እስኪ። ዮሐንስ አይተን እንመለስ። እስኪ ዝችጋ አሃ ቆይ ቀበል ተለሳረል ያለ ይሄዳል። እሺ ይሄው ነው እዚህ ጋር ነኝ። እሺ ናና በእናት እንዲው ድንገት ስልክ ተደወለልኝ። ውይ በእናት እየመጣው ነው። በቃ ና እንሂድ። በቃ ቆይ ቤልቱን ልደፍታለሁ። ቆይ እንዳትወቅ እንሂድ። በቃ እንሂዳ። ከባድ ለምንድን ነው የምትንቀጠቀጭው? ፈራሽ ወይስ ይበርዳ? ቅዝቃዜ ነው። አየሽው አይደል ልጅሽ ምን እንዳደረገ? ተመለሰ እኮ ዝም ብሎ። የናዝራዊትን እስከ አይተን እንመለስ። በቃ ይኸው ቤት አድርጌልሻለሁ። እሺ እንትያለሽ ይዞራል። ይኸው አስጀምሪ ይላል። አስጀምሪ በቃ ተዘጋጅ። ወይኔ በእናትሽ እኑ እያሉ ዘደውሉ ድንገት በቃ ነኝ እንጂ እንግዲህ በቃ ይኸው እኑ እያሉ እየደወሉ ነው። እዛ ቤት ልፍታልሽ። ቀስ በሽ እንዳትወቅ የሚገርሙ ልጆች ናቸው በጣም ገብተው እንደዛ ጓጉተው በቀላሉ እንመለስ ይከብዳል። አልገመትኩም። አንድ አላጓኪ የመጨረሻ ለየት ያለ መልስም ነው እኮ የተመለሰው። አዎ እሱ እኮ አንደኛ ጓጊ የሚያደርገው። ስለዚህ እስኪ ማርካን አይተን እንመለስ። ይኸው በዚህ እሺ፣ ይሄ እንደዚህ ይደረጋል። እሺ አስጀምሩ ደወሉ በእናትሽ። ከዛ እኮ እየደወሉ ነው በቃ እያለ ነው። እንዴት ይሻላል በእናትሽ? ያው አሁን ራሱ ሶስት ጊዜ ደወለ እዛ ጋር ከመሄድ ምን ይሻላል? በፈቃደኝነት እንሂድ። ግር ብሏት እኮ እንሂድ። ልታለቅስ ትችላለች ብሎ ነበር። በጣም የምትወደኝ ጨዋታ ገርሙኛል። ለማንኛውም ጥያቄዎቻችን እነዚህን ይመስሉ ነበር። ውጤቱን ልጆቻችንን እንዲሁም ደግሞ ሽልማታችንን ይዘን እንመለሳለን። የትም እንዳትሄዱ። በዳንስ ነው? አይ በዳንስ ነው የሚገባው። እንደዚህ ተብሎ ፕሮግራማችን ልናጠናቅቅ ነበረ። በሀሳብ ደረጃ አስበን ነበር። ቢሆንም ግን የናዝራዊትና የማርካን ውጤት ኃይለኛ ፉክክር። እስካሁን እኩል ነጥብ ናቸው እስካሁን እንዴ እኛም ቆመናል፣ እነሱም እኩል ለኩል ተያይዘውታል። ስለዚህ የለለ እንዴ ነው የሚሻሻፉት። ሲታዩ ራሱ በጎን ነው የሚታዩት። ደግሞ እኮ ይኮራረጃሉ። ስለዚህ አሁን አንተ ወሳኝ ጥያቄ እንዳያስክር እርግጠኛ ነኝ። ለይልን ብቻ። አይ በቃ የመጨረሻ ነው። እኛም እረፍት እናድርግ፣ እነሱንም እንሸኛቸው። የኔን እድሜ ይገምቱ እስኪ ስንት ይመስላል? የሚገርመው ልጅሽ መታ የዳጊን እድሜ ስንት ብላ ልትገምት ትችላለች ነው የጠየቀችኝ። አንድ ቀን 7 ዓመቱ ነው ወይ ብላኛል። ማርካ ምን ትላለች? የሚገርም
هاي عمتو نو بلاني عالج انتي زهري من قداتش فلا سلازي ماركان متا داقي ارمي سنت نو بلو يتايقاتا سنت متلو يمسلشا اندالتشو هاي عمتل يمسلي هاي تلالج عراس قبولت ماركان كانت ميغاي تتكاكا يغمتون سو عشان نافيا درجة تلاقي لنا لما لتو. انا اسد استعملت. تلازي سلاسة يكربال مالك. انا اجي عند دريسر. يوهانس اندي غمت فالغال. يوهانس. داجي سنتعملتو مثلا. امست. لا. تمرت بيت تكفتوال دايم ناني ياسفدغينيا لا تمرت بيت تمرت مساق اغناله مساق عندي لمانيو مجوچچ لا ياز نو ني ناداغي كا هي كومباس نو لا تمرت ياسفلغالي تمرت مرجا مساريا نو ماسمريا الله مقرچا الله بزو يتلايي نغروچ حالو دمو دس سيل وستو وها نغر الله وتشوتو بتم تچلالات سلازي ني لا نازراوي تدرسالو داغي لا يوهانس ماركاني من نوم انا ساس فلجي ماتي من على مسلش زيغا باتلها يفيد لات جيت اجيت او شالو بابرلا زيغا بدوكا عيد شاشه باتلها يدزينت سرو اندارك شو مينتي تلاينت ميامرو يالجوش جيت اجيت او شندى زيغا تمشي جشلين بتاريكو تشالش كوفي يالا تاريكوالش باتام ميامرو جيت عجيتو تشالو زيغا ليلة ودمو كوريفتو واتر بارك دبر زيتي دش تزنان دش تاكل شامركو عتاكل بتأمنا مي عمرو بتاعي سجوتي جاوة تبتان داقي دو مجمع ريا كوريفتو سي كفت عانتا نو ماستاوس سيجي سمبوراجك شفسنا انا بزا بنتنو ستير بتأم فرتانا بريا جوكنا بريا سكبار بتأمنا مي ازنان نو عدلا سلازي مو يمولو كان يا كوريفتو ريزورت باكيج تزاغاشتوان عانشي ودمنا هت كالش كمسا قبجع غامالتنا سلازي كوريفتو واتر باكيدش كفاميليوشكا زنا كمتينا يهينن اميامر مجاوشا يكايرش كمتارجو يتشالش كوريفتو واتر باكيدش كوريفتو سلازي بها كوريفتو واتر بارك مركام مزنانات النمانيال جن عن ريغر بروميس كيبيني انا ينسى توسجي اتفادي كيبيني انا توسجي ليجوش ليجوش عابيت عابيت ليجوش ليجوش عابيت عابيت ليجوش مني رالو تسانيو پروغراماتشين يني مسلنا كاري يودن بيبس پروغرامو چاچنگا ابراتشون كوي